በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉር የምትገኙ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ የትንሣኤ ሙታን በኩር በመሆን ቀድሞ የተነሳው አምላካችን ኢየሱስ ክርስቶስ እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእዚአኒ ክርስቶስ ቀደመ ተንሥኦ እምኩሎሙ ሰብእ ሙታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩር ሆኖ ከሙታን ተለይቶ ተነስተዋል። አንደኛ ቆሮንቶስ 15 ቁጥር 20። በዛሬው ዕለት በከፍተኛ ሃይማኖታዊ ሥነ ሥርዓት የሚከበረው የጌታችን ትንሣኤ ለሰው ልጅ ያለው መንፈሳዊ ትርጉም እጅግ የላቀ ነው። እግዚአብሔር ፍጥረታትን በሙሉ በተለይም የሰው ልጅን ሲፈጥር በፍጹም ፍቅር ነው። ለዚህም የሰው በአርአያ እግዚአብሔር መፈጠር በቂ ማስረጃ ነው። ሰው በበደሉ ምክንያት ለሞት ቢዳረግም የእግዚአብሔር ፍጹም ፍቅር ጨርሶ አልተለየውም። እግዚአብሔር አንድ ቀን ሞትን ከሰው ጫንቃ አሽቀንጥሮ እንደሚጥል በየጊዜው ይገልጽ ኑሯል። ያም በራሱ ልዩ ጥበብ እንደሚከናወን አረጋግጦ ለሰው ልጅ ተስፋውን አሳውቆ ነበር። ያም ልዩ ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር ዕውቀትና ጥበብ ድንበር የለውምና ከፍጥረት ዓለም በፊት ሳይቀር የሰው ድህነት በኢየሱስ ክርስቶስ ደም እንደሚፈጸም በእግዚአብሔር ዘንድ የተቆረጠ ነገር ነበር። ጊዜው ሲደርስም በህላዌና በክዋኔ ከእርሱ ጋር አንድ የሆነ እግዚአብሔር ወልድ የሰውን ሰውነት ተዋህዶ ሰውን የማዳን ሥራውን አንድ ብሎ ጀመረ። ሰዎች በኃጢአትና በዲያብሎስ በደዌና በሞት ላይ ሥልጣን ያለው አዳኝ እሱ እንደሆነ ያውቁ ዘንድ የማዳን ሥራውን በመዋዕለ ሥጋዌው በስፋት አከናውነዋል። የልዩ ልዩ ደዌና በሽታ የሚያሰቃያቸውን ሰዎች ፈወሰ። ኃጢአታቸውን በይቅርታ ተቀበለ። ኃጢአታቸውንም ደመሰሰ። አጋንንትንም በትእዛዝ አስወጣ። ወደ ጥልቅም አሰጠማቸው። ዲያብሎስን ድል ነስቶ አባረረ። ሙታንን አነሳ። በባህር ላይ በእግሩ ተራመደ። ነፋሳትን ገሰጸ። በአምስት እንጀራ ከ5000 ሕዝብ በላይ መገበ። ውሃውንም ወደ ጠጅ ለወጠ።
ሰውን ሁሉ በፍቅርና በይቅርታ ይቀበልና ያገለግል ነበር እንጂ ባንዱስ እንኳን የመጨከንና የማግለን መንፈስ አላሳየም። ይህ ሁሉ ፍጹም የሆነውን የእግዚአብሔር ፍቅር ማሳያ ነበር። በፍጥረት ሁሉ ላይ መለኮታዊ ስልጣን እንዳለው ማረጋገጫ ነበር። መልእክቱም ዓለም መዳኛዋና አዳኝዋ እሱ መሆኑን አውቃ በአይምሮ እንድትከተለውና የድህነቱ ተቋዳሽ እንድትሆን ማስቻል ነበር። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በእግዚአብሔር አሰራር ኃጢአት ያለ ቤዛነት አይሰረይም። በመሆኑም ሰው በእግዚአብሔር ፊት ፍጹም ኃጢአተኛ ሆኖ ስለተገኘ ቤዛ ሆኖ የሚያድነው ያስፈልገው ነበር። ቤዛ ሆኖ የሚችለው አካል ደግሞ ራሱ ፍጹም ንጹህ መሆን ነበረበት። ከዚህ አንጻር በእግዚአብሔር ፊት ለሱ የሚመጥን ንጹህ አካል ከፍጡራን ወገን አልተገኘምና እሱ ራሱ ሰው ሆኖ የሰው ቤዛ ለመሆን በስጋ ተገለጠ። በዚህም መሰረት የሰው ቤዛ ሆኖ በመስቀል ላይ በመሰቀል ንጹህ ደሙን አፈሰሰ። በዚህ ደም ምክንያት የሰው ኃጢአት በስርየት ተዘጋ። ለዚህ ነው ቅዱስ መጽሐፍ ያለ ደም ስርየት ወይም ይቅርታ የለም ብሎ ያለ የሚነግረን። ከዚህ ደም መፍሰስ በኋላ ወደ ሲኦል ወርዶ በዚያ የነበሩ ኃጢአተኞች በዚያ የነበሩ የኃጢአት ግዞተኞችን በሙሉ አውጥቶ ወደ ቀደመ ስፍራቸው ወደ ገነት መለሰ። ከስቅለተ ክርስቶስ ጀምሮ እስከ መጨረሻው ያለው የሰው ኃጢአት በሙሉ በክርስቶስ ደም ይደመሰሳል። ሆኖም ይህ ስርየት የሚገኘው በእምነት መሆኑን ቅዱስ መጽሐፍ አበክሮ ይነግረናል። በክርስቶስ አምኖ በደሙ የነጻ ሁሉ ክርስቶስ በተነሳበት አይነት ትንሣኤ ይነሳል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የጌታችንን ትንሣኤ ስናስብ የእኛንም ትንሣኤ በማሰብ ሊሆን ይገባል። ትልቁ ነገርም የእኛን ትንሣኤ ማሰቡ ላይ ነው። ምክንያቱም የክርስቶስ ትንሣኤ ለእኛ ተብሎ የተደረገ በመሆኑ የእሱ ትንሣኤ የእኛ ትንሣኤ በኩሩ ነው፣ ማሳያና ማረጋገጫም ነው። እግዚአብሔር በየዕለቱ የሚፈልገው የእኛን ትንሣኤ ማየት ነው። የእኛ ትንሣኤ በአንድ ቀን በቅጽበት የሚሆን አይደለም። ትንሣኤያችን አምነን ስንጠመቅ ተጀምሮ ከመቃብር ስንነሳ የሚጠናቀቅ ነው። እግዚአብሔር ዛሬም እያንዳንዱ ሰው በትንሣኤ ሕይወት እንዲመላለስ ይጠራል። ምክንያቱም የኋለኛው ትንሣኤ የሚገኘው በፊተኛው ትንሣኤ እንደሆነ እግዚአብሔር በመጽሐፉ ነግሮናልና ነው። በፊተኛው ትንሣኤ ዕድል ያለው ብፁዕ ነው፣ በሱ ላይ ሞት ሥልጣን የለውምና ነው። ለሰው ልጆች ተጠብቆልን ያለው ተስፋ ይህ ነው። ተስፋውን እውን ማድረግ የሚቻለውም በእኛ ሃይማኖታዊና ተግባራዊ ተሳትፎ እንደዚሁም በኢየሱስ ክርስቶስ ቤዛዊ ደም ነው። የነገውን ትንሣኤ ተሳታፊ ለመሆን ዛሬ መነሳት ግድ ይላል። ይህም የሚቻል እንጂ የማይቻል አይደለም። በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣
በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው። ዛሬ እግዚአብሔር እያንዳንዳችን ይህንን ትንሣኤ እውን አድርገን ስንኖርና ስንመላለስ ማየትን ይፈልጋል። በአንጻሩም ክህደትን ከሕገ ተፈጥሮ ያፈነገጠ ጸያፍ ተግባርን፣ ጥላቻን፣ ጦርነትን፣ መለያየትን፣ ራስን ብቻ መውደድን፣ መጨካከንን፣ ግብረ ኃጢአትን፣ ፈሪሃ እግዚአብሔርን ገንዘብ አለማድረግን፣ ፈጣሪን አለማመንን፣ የተጸየፈ ምእመንን ማየትን ይፈልጋል። ምክንያቱም ሁሉም ኃጣውዕ አጽራረ ትንሣኤ ናቸውና ኃጣውዕ በምድርም በሰማይም የሰው ጠላቶች ናቸው። በምድር ለስጋዊና መንፈሳዊ በሽታ ይዳርገናል። በተለይም በእግዚአብሔር ፊት እጅግ አስጸያፊ የሆነው የነውረ ኃጢአት ርኩሰት በጋብቻ ያልታሰረ ሩካቤ ሥጋ ትውልድን እንደ ቅጠል እያረገፈ እንደሆነ፣ ምንም አይነት ፈውስ ላልተገኘለት የኤችአይቪ ኤድስ በሽታ ዋና መተላለፊያም ይህ ነውረ ኃጢአት እንደሆነ ተደጋግሞ ተነግሯል። ይሁንና አሁንም ጥንቃቄ በጎደለው ድርጊት ስህተቱ በመቀጠሉ በጦርነት ከሚያልቀው ሕዝብ ባልተናነሰ በዚህ ገዳይ በሽታ ብዙ ወገን እያለቀ ነውና፣ እባካችሁ ሕዝብ እግዚአብሔር አንድ ለአንድ በመተሳሰር በተቀደሰ ጋብቻ ሕይወት በመወሰን ትንሣኤያችንን እናብስር። በመጨረሻም በዓለ ትንሣኤ የእግዚአብሔር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በድጋሜ በዓሉን የሰላም፣ የእርቅ፣ የይቅርታ፣ የትንሣኤ ህሊና ወልቡና ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር፣ አሜን። ሚያዝያ 27 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ።